كان قريبة زي سرا كان تو سبا بلاي الجوتشن ولا جنا الجوتش عند الله ما تو الجوتشو كن ولا جوتش ما برو يا ولا جدكو ما لو الجوتشن تفتيت ما استمر اللي تلاقي أنا كروستو لو يا ولا جنا الجوتشن عند الله استادر كقطرو دولت ما تبي درسهم الجوتشو كانوا دم تونا تشاو بين برسي درجة يتمر روك ألو ميتسن جنرين نعم نقول الجوتشي የግድ ዳያስፖራ መሆንም ላይ ተበቀበን ይችላል እግዚአብሔር ብዙ ህይወታችንን ኢኮኖሚያችንን የቀየረ ኢትዮጵያንም አለን እዚህም ሀገር በትንሿ በጣም ልብ የሚነካው እግዚአብሔር የተናገረኝ ያለችው ተነጻነት ያንን ሲያደርጉ ሄዶ የሚባረከውን ሰው ያሳው ሳይሆን ያንን በማድረጋቸው እነሱ ህይወት ውስጥ የሚመጣውን በረከት ነው ያዩት እዚህ መተሽ ነው እንግዲህ አየሽው የሰውቱ መባረክና በቃ ለእግዚአብሔር እሺ ብለን ታዘን ስናደርገው ነገሩን سنቆርስ እኛ እንባረካለን ይሄን በማሰብ ኃላፊነታችን እንድንወጣ ጌታ ከባረከን ባርኩት ይሄን መሰል አገልግሎቶችን በጣም በኢትዮጵያ ውስጥ ትልቁ ተከክሎ ረጅም ዘመናት የኖረው ፈረንጆች እንዲረዱን ተበቃለን ፈረንጆች ይረዱ የነበረው አንዳንዶቹ ከብዙ ኢትዮጵያን ኢኮኖሚ ዋነሰው ኔታ ላይ ያሉ ናቸው ደማቸውን ሰጥተው ለኮምፓሽን ልጆች ድጋፍ የሚያደርጉ ሰዎች እንደነበሩ ሰምቻለሁ ብዙ ምስክርነትን ሰማለና ትርፍ ሰዓት ሰርተው ይረዱ እንዳሉ ሰምተናልና እንግዲህ ሁላችንም ከዚህን ማራለን ብዬ ተስፋ አደርጋለሁኝ አንቺም ይሄን ስላካፈልሽኝ እግዚአብሔር ይባርክሽ እስቲ ደግሞ እንቀጥልና ጌታ ረድቶሽ እንግዲህ በልጆች ላይ አተኩረሽ እየሰራሽ ቆይተሻልና እንግዲህ እግዚአብሔር እንዳመላከተሽ የነገሩን መጨረሻ ሳይው ልጆች ላይ ብቻ መስራት ሳይሆን ነገሩ ማህበረሰብ እንዲስተካከል ቤተሰብ እንዲስተካከል ቤተክርስቲያን በትክክለኛው የእግዚአብሔር ሐሳብ መስመር እንድትሄድ ጤናማ ልጅ ለማፍራት ወደ ቤተሰብ መሄድ ወላጅ ጋር መሄድ ቁልፍ እንደሆነ እንዳገኘሽው ነግረሽናልና እንዴት በቃ ይሄ ትንሽ እዚ ላይ ጨምረሽ ብትነግሪን ደስ ይለኛልና ቤተሰብ ላይ የማተኮሩ ሐሳብ ያው ቃሉም ይላል ብለሽናል እግዚአብሔር ሐሳብ የምጹ ሙሉ መጽሐፍ ቅዱስ መልእክት ነው ብለሽናልና ከዚህ ተነስተሽ ግን አንቺ ደግሞ ቤተሰብ ላይ ያው የሳይኮሎጂ ትምህርት መማርሽም የማማከራ አገልግሎትስ መግባትሽም እንደ ወደዚህ እንድታተኩሪ እንደረዳሽ ነግረሽናልና ግን ቤተሰብ ላይ ሲሰራ ምንድነው ቤተሰቦች ይሄን ፕሮግራም የሚከታተሉ ወላጆች ቢያዩ ምን ሊሆኑ እንዲሆኑ የማዘጋጀት አገልግሎት ነው ቤተሰብ ላይ የሚተኮረው ምን እንዲያደርጉ ለማነሳሳት ነው ራሳቸውንስ ደግሞ ፈቃደኛ ቢሆኑ ምንድነው ማድረግ ይኖርባቸው ከሚለው አንፃር ትንሽ ጨምረሽ ብትነግሪን ጠጣር እንዳልከው ወደዚህ ቤተሰብ አገልግሎት ወይም ወላጅነት ነው አንደኛው ቤት ውስጥ ነው አንደኛው የሚለው ነገር እንደው በእግዚአብሔር ቃል ላይ ስናይ የኡነትም ነገሮች ጀመሩት መልካምም ክፉም ጀመረው ባዳምና በሕይወት ያን ያገርም እንግዲህ ያገር ለመባል ቤተክርስቲያንም ለመባል ከቤተሰብ ነው የተነሳው እግዚአብሔርም የመጀመሪያው ሲፈጠር የፈጠረው ቤተሰብ ነው በኃጢአትም ኮራፕትድ ሲሆን በኃጢአትም ሲበላሽ ነገሩ የተበላሸው ዛጋ ነው እና ዛሬ ስንት ቢሊየን ህዝብ በመድር ላይ አለ አይደል ግን አሁንም ነገሮች እየሄዱ ያሉት ሁሉም ነገር የሚወጣው ከቤተሰብ ነው ዝም ብለህ ብትመለከት ከቤተሰብ ነው የሚወጣው ማንነታችን እውነት ነው በጥናቱ አሁን በተለይ የደረሱበት ያለው ነገር ይሄ ኔቸር ቨርስ ነርቸር ይሉታል ከጂን ከሁሉ መወለድ የምናመጣው ከዛ ደግሞ በዚህ ምድር ላይ ደግሞ ከምናየው ነገር ነርቸር የሚለው ከምናየው ነገር ከምንሰማው ነገር በአካባቢያችን ካለው ኢኮኖሚም ሁሉ መስተጋብራችን ከህይወት መስተጋብር በጣም አመሰግናለሁ ጥሩ የምናገኘው ነው እውነት ነው ይሄኛው በጣም ይበልጣል ግን በርግጥነት ያሉት ነገር ያዩትም እውነትም እግዚአብሔርም ሲፈጥረን ይዘነው ምንመጣው ማንነት አለ ወደዛው ስታልከም ግን ያ ይዘነው የመጣነው ማንነት ከዛ ደግሞ እዚህ ምድር ላይ ያለው የኔ እንደወላጅ ማንነት የነዛ ነገሮች ውጤት የማህበረሰቡ የሚሄዱበት ትምህርት ቤት አካባቢው ነው የሰውን ማንነት ማንነት የሚባለው የሰው ፐርሰናሊቲ ማንነት የሚሰራ በተለይ የባህሪ ያመለካከት እይታ ነገር ስለዚህ
زورة زورة سلكرون ست سرا ومتمت أو بيتسب كان ولا جوج كان إن نساي يونت نملو ولا جنت بتلي بزين يو زمن بد عم كبار يونه ويم دمو إميا كبدوت نقروش إيج أمرو مدوال لم سالي ودوهالا تكيت آمتات ودوهالا هيدان بالناي በዛ ዘመን የነበሩ ወላጆች የዚህን ያክል አሁንኛ እንደምንጨነቀው አንድን ልጅ ለማሳደግ ነገ ምን ይሆናል እንዴት ነው የሚለው ጭንቀት አለበራቸው ለምን ሁሉም ወላጅ ነበር ትምርት ቤቱም ወላጅ ነው ሰፈሩም ወላጅ ነው ተባብሮ ነው የሚሰራው ማህበረሰቡም የጎረቤትናት የጎረቤት ወላጅ ወላጅ ነች አያቶች በቅርባት ሁሉም ወላጅ ነው የራሱ ትንሽ የራሱ ጉድለት ቢኖረው በአብዛኛው ስታይቅል ወላጅ ላይ ብዙ ፕሬሸር ብዙ ጭንቀት አልፈጠረም ለምንድን ነው እንዳልኩ ነው አስተማሪም ገርፎም ቀጥቶም ቢሆን አንድ ነው እቤትም ሲመጣ ያው ነው ጎረቤትም ያው ነው ሰፈሩም ያው ነው ስለዚህ ያንን አጀስት አድርጎ እንግዲህ አስተካክሎ እንደሁኔታው ሄደ ይሄኛው ግን ከምን ጊዜውም በላይ ሁሉም ነገር ልጅሽን ለኔ ልጃችሁን ለኔ አምጡ የሚለው እየጨመረ መጣ በዚህ በኩል ራጉን ብትል አድክቲቭ የሆኑት ነገሮች ሚዲያው ብትል ሁሉም ለኔ ነው አምጡ የሚለው እንግዲህ የገንዘብ ፍቅርና የእግዚአብሔርን ፍቅር መጻፍ ቅዱስ አብሮን ያስቀመጠው አይደል የገንዘብ ፍቅር ባደገ ቁጥር ሰው ለሰው ከመሰብ ይልቅ ለራሱ ስለሆነ የሚያስበው አካባቢው ሁሉ የሚፈጠረው ተጽኖ አሁን ለትውልዱ ምን ያመጣል ይብለን አይደለም እናረጋው ከዚህኛው ፐርስፔክቲቭ ከዚህኛው እይታ ነውና ሁሉም ያስፈራናል ጌሙን ዴቨሎፕ ያረጋሉ ጌሙን ለነሱ ነው የሚያስቡት እንጂ እዚህ ልጆቹ ላይ ምን ያመጣል አይባልም እና የጨመረ የጨመረ መምጣቱ ለወላጅ ያስጨነቀ በተለይ መልካም ዜጋ ጥሩ የሆነ መንፈሳዊ በሁሉም ኤሪያ ላይ ልጆች በአግባቡ ለማሳደግ ለሚፈልግ ወላጅ ሪሌሽንሺፑን ፈለገም አልፈለገም ግንኙነቱን የሚቀድባቸው ምክንያቶች እየጨመሩ ናቸው መቼም ቀላል ሆኖ አቅም ወላጅነት የሁሉ ዘመን ህፃናት ወደ ምድር መጥተዋል ግን ስቲል ሰው ሊወልድ ሲልጨነቃል ምናረጋውን በትክክል አናቀም በዚህ ሁሉ ውስጥ ግን ያለው ጭንቀት ያለው ችግር ያለው ግራ መጋባት በዙሪያችን የምናያቸው ነገሮች በብዙ ነገር አታክ ያደረገ ወይም እየመታብን ያለው የወላጅንና የልጅን ግንኙነት ነው ያንንም ለታስጥል ይሄንንም ለታስጥል በዚህም ለታስተካክል በዛም ለታስተካክል ወላጅ በሚጠረው ጥረት ውስጥ ልዩነት እየተፈጠረ ልጅና ወላጅ እየተጣላ እየተራራቀ ሲመጣ ስታይ ምንድነው እየሆነ ያለው እንዳልኩ ቅድም ካውንስል ሳረግ ብዙ ወላጆችን ሰማሉ እና ብዙ ወላጅ በተለይ እናቶች አንዳንድ ኢሞሽናል የሚያደርግ በጣም ብዙ እናቶች በግልት ነው የሚኖሩት አልችልም ወይም ለልጆች የመውደቅ ምክንያት እኔ ነኝ ወይም ጊዜ አለፈብኝ ተመልሼ ማስተካከል አልችልም በቃ ቱሌት ልጆቼን የሚወደዱ ወይም ደግሞ በቃ በራሳቸው የሚችሉ አድርጌ ማሳደግ አልችልም ወይም አልቻልኩ መወደዳቸውን እኔ ኃይለኛ ነኝ ጥሩ እናት አይደለሁም እንደውም አንድ እናት ማለች ልጇ እንደማ ከብራት የሚናገሩ መጥፎ ነገሮች እንዳሉ ነገርሽና ለነገሩ እኮ ልክ ነው እኔ እኮ በቁ እኮ አይደለሁም በጣም ደነገጥኩ በፍጹም ያንቺ ብቃት ያንቺ ጎበዝነት ያንቺ ማወቅ አይደለም ከእግዚአብሔር የተቀበልሽው ኦቶሪቲሽ ነው ስልጣንሽ ነው በወላጅነትሽ ሊያከብርሽ ይገባል በቀናቱ ስለሆንሽ ብቻ እንጂ አንቺ እንደዚህ ብለን የምንለቅበት ዘመን ላይ እንደለነው ቢሰድበኝም እንኳን ልጅ ይገባል ምክንያቱም ከዚያ አንግል ብዙ ጊዜ እኔ ጥራለሁ እኔ ደክማለሁ ባለቤቴ ግን በኔነት አስተዳደግ አይደለም እሱ እንደፈለገ ነው የሚያረጋው በዚህ መልኩ ያበላሻል ስለዚህ ምን አደከመኝ ወይም ደግሞ ባል እኔ ጥራለሁ ታገላለሁ እሷ ምንም ጥንቃቄ የላትም ለምትናገረው ንግግር ለምታደርገው የሚሉ ብዙ እሰማለሁ በዚህ ሁሉ ውስጥ ግን ስትመለከት አንድ ነገር እንድንፈልጋለሁ እንደውላጅ መጀመሪያ
መነሳት ያለብን ከየት ነው ቢይስል ከአልችልም ነው አልችልም እኔ እመጣለሁ ዳሳቢ ግን እንደ ወላጅ አሁን የሳምሶን እናትና አባት ለሚወለደው ህፃን ምን እናድርግ ብለው ጠየቁ ምንና አላዩም እንዴ ጎረቤት ከል አጎት ምናምን አይተዋል ምን አይነት ውዝደም ነው ትንሽ ወጣልበና አንድ ጊዜ ያልወለዱ ሰዎች እንዴ ለምንድነው እንደዚህ የምታሳድጉት ምንድነው እንደዚህ የሚጮህ የሚረብሽ ልጅ በስርዓት አታሳድጉም እንዴ እነዚህ መረን የሌለው ቸርች ውስጥ እንዴት እናም ብለው ያልወለዱ ሰዎች ሲናገሩ ሮጭ አፋቸውን ባያስኩላሉ እኔም የህቶቼ ልጆች ላይ ብያለሁ በላሃል የነሳህ ያስፈልጋል ማለት ምን ለማለት ፈልጌ ነው ነገር ውስጥ ሳንገባ ሳንነካው ሳንይዘው ውጪ ሆነን ምንላቸው ነገሮች ያው ሁልጊዜ ዘሮች ናቸው ሊያስብልም ይችላል አይደለም ግን እንጠቅላላ ሳስበው ከየት እንደነሳ ፈልጋሉ ይሄ ምን እናድርግ የሚለውኮ እኔ አልችልም አይ ጥበብ ፈልጋለሁ ከአልችልም የተነሳ ጸሎት ነው ለምን እንዲያድርጉም ያልከበትኮ አድርጋለሁ ማለት ነው ስገባ ከሱ ማን እንነሳበት እንደሆነ የገባኝ ጉዳይ ወላጅነት ነው አልችልም ምን ማለት ነው አልችልም ጌታ ኢየሱስ ምን አለ ዮሐንስ 15 ላይ ያለኔ ምንም ልታደርጉ አትችሉም እና ምን እናድርግ በቃ በግንዱ ላይ ተጣበቁ ብዙ ፍሬ እንድታፈሩ አይደለ ደስ ይለኛል ይሄንን ሳስበቅ አለመቻል በተለይ ቅርብ ጊዜ በጣም አንዳንድ ቦታዎች ለፍታይብልሽ ጉዳይ ሳገለግልም አገለግለው መዝሙር 127 ላይ ሰራት እግዚአብሔር ካልሰራ ሰራተኛ በከንቱ ይደክማል እግዚአብሔር ከተማን ካልጠበቀ ጠባቂ አይገርምም እና በማለዳ ትገሰግሳላችሁ ይላል ትተጋላችሁ በቃ በትጋት ትገሰግሳላችሁ ግን እናንተ የመከራ እንጀራ የምትበሉ በቃ ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራ እንጀራ የምትበሉ ከተቀመጣችሁበት ተነሱ ይልና ወዲያው ልጆች የእግዚአብሔር ስጦታዎች ናቸው የሚለው ሁሌ እኔ ልጆች የእግዚአብሔር ስጦታዎች ናቸው የሚለው ላይ ነበር ይሄንን ክፍል አብሬ ያየሁት ጊዜ በጣም ነው የደነገጥኩት እንኳን ያተቀመጠልን ልጆች እግዚአብሔር ስጦታዎች ናቸው አሜን የእግዚአብሔር ማንም ሊሰጠው የማይችል እንደውም በሃያ ልጅ እንደተያዙ ፍላጻዎች ልብ ምኞቱን በእነሱ ዘንድ የሚፈጽም ሰው የተባረከ ነው ጠላቶቻቸውን በአደባባይ በተናገሩ ጊዜ እሱ አያፍርም ይላል በጣም ይሄ በጣም ዲቴል በጣም ብዙ ነገር ውስጥ አለ ግን እግዚአብሔር ካልሰራ ሰራተኛ በከንቱ ይደክማል የትኛውም ችሎታ አባቂነት ሰራተኝነት በማለዳ መከስከስ ይሄን ፈልጋቸው አይደሉ እንዴ ዋና እኮ ናቸው አይደል ምሳሌ ላይ የሚያወራው ዋና ምንላቸው ናቸው ያለ እግዚአብሔር ግን ምንም ነው የመከራ እንጀራ ነው የሚያበላው እና ታዲያ ምን እናድርግ ቀድሞ ዳልኩት ሐሳብ ነው የሚመጣው እግዚአብሔር አምላክን በፍጹም ልብህ በፍጹም ነፍስህ በፍጹም ሐሳብህ ውደድ ባልንጀራህን እንደራስህ ውደድ ስለዚህ የሰው ሪል ህብረታችን እንደ ወላጅ ከእግዚአብሔር ጋራ መጠንከሩ ወይም ደግሞ በሐሳባችን ስለ ሐሳብ መቼም መጽሐፍ ቅዱስ ያወራል ሳይኮሎጂ ያወራል ባይ ዘ ወይ ሳይኮሎጂ ከእግዚአብሔር ቤት የተሰረቀ ነው ነው የሚለው በተለይ በእግዚአብሔር ቃል ተፈትሾ የሚገባው ሳይኮሎጂ ብዙ ሰክሰስፉል የሆኑ መጽሐፎች በመድር ላይ በታያቸው ጥቅስ የሌላቸው እግዚአብሔር ቃል ናቸው ይሄ ሳይኮሎጂ የሚለው ኮንሰፕት ማለት ነውና ሐሳብ የሚለው ነገር በሳይኮሎጂ በጣም ይወራል አይደል ማይንድ ቶት ሁሉ ነገር ግን መጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ የሚያወራው ስለ ሐሳብ ነው ስለዚህ ሐሳባችን መጀመሪያ እንደወላጅ ከእግዚአብሔር ጋር ያለን ሪሌሽንሺፕ ምን ይመስላል? ምንድነው ነው ውስጥ የተሞላሁት? እዚህ ላይ ነው እንግዲህ የምንሰራው። ምንድነው ሰው የተሞላው ነው የሚሰጠው? የተሞላውን ደሞ ስትሰጥ መናገር ብቻ አይጠበቅብህም። ልጆች በተለይ ከሆድ ጀምሮ ነው የሚካፈሉት። ወጥተው መናገር የለብህም። አይተውህ የሚካፈሉት ነገር አለ። በአስተያየትህ የሚወስዱት ነገር አለ። ይህንን እንዴት ብዬ መግለጽ እንደምችል አላቅም። ውስጥ ያለውን ማንነትህን ልጆችህ ይካፈሉታል። ያ ናቸው
ያናቸው ስለዚህ መጀመሪያ እንድናስብ እንደውላጁ መፈልገው ያለ እግዚአብሔር ምንም ላደርግ አልችልም ስለዚህ በእግዚአብሔር ላይ መጣበቅ የሚለው ትምህርት በየለቱ እሁድ እንደምንካፈለው በየለቱ ዲቮሽን በቤታችን እኔ ክርስቲያን ነኝ ብለን ስንል የተቀበልነው እውነት የምንኖረው ኑሮ ከእግዚአብሔር ጋር ባለን ሪሌሽንሺፕ ማን ነኝ እኔ ማን ነው እግዚአብሔር ለኔ ብዙዎቻችን ከፍርሃት ይወጣ አፕሮች ለልጆቻችን ያለን ነገ ምን ልትሆን ነው እንዴት ሊሆን ነው እንደዚህ ከሆነ ምን ሊሆን ነው ብለን አንድ ነገር ሲያረግ በቀደረስቶ የቀረውን ዓለሙን እሱ ነው ብለን ነው እና ከፍርሃት ነው ምናወራቸው ምን መከራቸው ከፍርሃት ነው ስለዚህ ልጆቹ ጋር ሄዱ አይከባም ሁልጊዜ የምንነግራቸውን ሳይሆን የምናደርገውን ነው የሚያዩት ጮክ ብሎ የሚሰማቸው እሱ ነው እና ከምንነግራቸው ልቅ የፈራነውን ፍርሃት ይሰሙታል እነሱ ያስጨነቀን ነገር ውስጣችንን ይሰሙታል ስለዚህ ወይ ይጨነቃሉ ወይ ይዘጉታል በሩ በቃ ስለዚህ እኔ ማን ነኝ ከሚለው ነው መነሳት ያለብን ከእግዚአብሔር ጋር ያለኝ ሪሌሽንሺፕ ምን ይመስላል ከዛ ከራሴ ጋር ወይም ከቤተሰቤ ጋር ያለኝ ሪሌሽንሺፕ ቀጥሎ ከሌሎች ሰዎች ጋር ያለኝ ሪሌሽንሺፕ ምን ይመስላል በእነዚህ ግንኙነቶች ራሱን የሚፈትሽ ወላጅ አንደኛ በቤታችን ውስጥ እግዚአብሔር መንፈስ ፍሎ ያስፈልገናል ወደ ማርያም እኮ እንዴት ይሆናል ነው ያለችው በቃ ተወልጀሽ እንዴት ይሆናል የመለሰላት መንፈስ ቅዱስ ባንቺ ላይ ይመጣል የመንፈስ ቅዱስ መምጣት ነው የብዙ ጥያቄ መልሶቻችን ለዚህ ግን ቤታችን ምን ይመስላል ግንኙነቱ ላይ ከእግዚአብሔር ጋር ያለን ግንኙነት ከራሳችንና ከቤተሰባችን ጋር የባልና የሚስት ግንኙነት እንደገና ደግሞ ከሌሎች ሰው ጋር ያለን ግንኙነት ምን ይመስላል አንዱ ካንዱ ጋር ስለመሄድ ማለት ነው በእነዚህ ግንኙነቶች ውስጥ ወላጅ ራሱን የሚያይበት ጊዜ ያስፈልገዋል ምን ማለት ነው ይሄ ካልክ ምን እንዲሆኑ ትፈልጋለሽ ምንድን ነው መሆን ያለብን ካልክ ይሄ ፍቅር የሚባል ቋንቋ አለ ዘዳግም 6 ላይ በደንብ ህጉን ሰጠና እግዚአብሔር አምላክን ውደድ የሚለው ቃል የጀመረው ዘዳግም 6 ነው ከዛ ስትቀመጥ ስትነሳ በመንገድም ላይ በመኝታህም ተጫወተው አይደለ እኔ ተጫወተው የሚለው ስለተጻፈው ብዙ ሚዲያ ላይ ለማለው ተጫወተው የሚለው እንኳን በእግዚአብሔር ቃል ላይ ተጻፈ ሱንስ ወደፊት ስለ አምልኮ ስንት ቤት ውስጥ ስለሚኖረን ዲቮሽን ምን መምሰል አለበት የሚለው ራሱ ብዙ ነገር ይነግራል ግን እዚህ ጋር ጊዜን ያሳያል ስትቀመጥ ስትነሳ ስትወጣ ስትገባ በመኝታም ካለ ይሄ ሰው እግዚአብሔር እንደ ወላጅነት የተጠበቀው ሰው ከልጆቹ ጋር ጊዜ ያለው ማለት ነው አይደለ ፍቅር የሚለውን አንድ ሰው ስትናገር በመጽሐፉም ላይ ፍቅርን ስፔል ስታረገው ላቭን ቲ አይ ኤም ኤ ብላ ነው ጊዜ ነው በየትኛውም ማቅጣጫ ባገኘው ታጋጣሚ ብዙ ነገሮችን ማየት ፈልግ የብዙ ነገሮች መልስ አንድ ምሳሌ ልስጥሽ በጣም ስፔስ ያለው ወይም ሲረብሽ ካቅም በላይ የሆነ ረብሻ ወይ ከትምህርት ቤት ሲነገረን ወይም ደግሞ ቤት ውስጥ በመናቸው በቃል ሰማ አለ አስቸገረ የሚባል ጣም አይፈር የሆኑ ልጆችን ዝም ብለ ተመልከት ብዙ ወላጆችን በዚህ ጉዳይ ስላዋራው ጊዜ ሰጣዋል ወይ ወላጁ ከዚህ ልጅ ጋር ጊዜ ያለው ወይ በመልካም ጊዜውን ካላገኙት በመጥፎ ባህሪ ጊዜውን ያገኙታል ችግሩ በመጥፎ ባህሪ የሚያገኙት ጊዜ ወይ በጩኸት ወይ በቁጣ ወይ በቅጣት ነውና ይደና ግራ ይጋባሉ የዚህ ነገር ብዛት ወደ ተለያየ የተሳሳተ አመለካከት ስለራሳቸው እንደሄዱ ያረጋቸዋል ጊዜውን ግን በጣም የአይምሯቸው ረሃብ የብሬናቸው ምግብ ስለሆነ ጊዜውን በጣም ስለሚፈልጉት ወይ በጣም ጨዋ ሆነው ወይ በጣም ረባሽ ሆነው ብቻ ጊዜውን ይፈልጉታል የወላጆቻቸውን አቴንሽን ይፈልጋሉ ልጆች እሱ ሲጠፋ የምታየው ባህሪና እሱ ሲሰጣቸው የምታየው ባህሪ በአንድ ቀን በሁለት ቀን በሶስት ቀን ውስጥ ያዩት ለውጥ ወላጆች ሲነግሩ እውነት አይመስልህም እሱ ፍቅር ማለት ጊዜ እንደሆነ ታያለ ማለት እንደ ወላጅ ጊዜ ለልጆቻችን ብዙ እኮ አይደለም ጥቂት ሊሆን ይችላል ምን ያህል ጊዜ ከልጆቼ ጋር አለኝ
من ማረግበት ስለ ራሳቸው ጥሩ ስሜት እንዲሰማቸው ስለ አመለካከታቸው ስለ መልካቸው ምንድነው ልጆች የሚያስቡት እግዚአብሔር እንደፈጠራቸው ስለ ራሳቸው ያላቸው አመለካከት መልካም እንዲሆን ስለ እግዚአብሔር ለትልጅላል ስለ ሌሎች ሰዎች ልጅላል ስለ ኑሮስ መልካም አመለካከት እንዲኖራቸው የመጀመሪያውን ጉዳይ የሚያገኙት ወላጆቻቸው በሚሰጧቸው የአይን እይታ ነው። የአይን እይታ ብዙ መልክ አለ። እንዲህ ብለህም ልታያቸው ትችላለ፣ ሊደነግጡ ይችላሉ፣ እልፍ ስትል በፍቅር ልታያቸው ትላል። እሱን ሁሉ ያካትታል። ሁለተኛው ስለራሳቸው ያላቸው አመለካከት እንዲሆን ብዙ ጊዜ አይተሃል፣ ሰንደይ ስኩል ውስጥም ቤቱም ውስጥ ጨዋ ልጅ ይረሳል ወይም ረባሹ ልጅ ነው ብዙ አቴንሽን የሚያገኘው ወይም ደግሞ መጥፎ ሲያደርጉ ነው ከካልቸራችንም የተነሳ መጥፎ የታሳተ ነገር ሲወድቁ ምናም ሲሉ ሞር እናወራለን እንቀጣለን ምክርን ሰጣለን ጊዜን እንወስዳለን ግን መልካም ነገር ሲሆን አይታርገን እንዳላየ ማለፍ ወይም ትንሽ ነገር ብለን ማለፍ የተለመዱ ነገሮች ናቸው እነዚህ ነገሮች የሚያጠፉትን ጥፋት ግን በትመለከት በቃ ጀን ይዘ ያስጨዋል የልጆች ያደረጓቸው መልካም ነገሮች መነገር አለባቸው ያላደረጓቸውን ከመንገር በፊት አንድ ምሳሌ ልስጥ አንድ ልጅ አንድ እናት መጣችኝ ማስተምርበት አንድ ቲም ውስጥ መጣችና የሳለት የመስክርነት ቀን ነበር ልጆች እንዴት እንደላጆች እንዴት እንደተጠቀሙ ሄደው ቤት ውስጥ አፕላይ አርገው እንደዚህ ነው እንዲያሉ ያወራሉ እንዲያርከን እንዲሆን ይላሉ እቺ ወላጅ መጣ ሰማችና ምንድን ነበር የሚያወሩት በመልካም አፕሮች አርግ በመልካም አናግሪው ልጅን ከመልካሙ ጀምሬ ሳወራው ሰራልኝ እያሉ የሚመስክሩትን ትምርት አይደለ መስክርነት ሰምታ ሄደች ወደ ቤቷ እና ለካሷ ከአምስት አመት ልጇ ጋር ተስፋ ቆርጣለች በአምስት አመት ልጇ ምንድነው እዛ አካባቢ ላይ እንግዲህ የሚያነቡ የሚሰሩ ልጆች አሉ ልጆች እሷን ልክሱስታይ አንብቢ ጻፊ ሚል ነገር ታደርጋለች ልጅቷ ደግሞ መጻፍ አትፈልግም ማንበብ አትፈልግም ልክጻፊ ስትላት ወደ ላይ ትወጣለች እናት ትቀጣለች ጫጫሉ እቺ ደግሞ ቢትላልች ገና ስታየው ትላልች ያ የማስገደዱ ነገር እየመጣ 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 ሄዶ በኋላ ላይ ማን ነው ተስፋም ይቆርጠው ብዙ ጊዜ በእንደዚህ አይነት ይደረድ ውስጥ ወላጅና በአምስት አመት እንግዲህ በኋላ ይሄንን ስትሰማ ቤት ትሄድና እናቶች ጎበዞች ነን አባቶች መጣበት በኋል መንገዱን ስናቀው አደራረጉን ስናቀው ሁሉም ሰው ተርቧል እንዴት እንደሚያደርግ በኋላ ትሄድና ዝም ብላ የሆነ ጨጨረቻቸውን ወረቀቶች ምናምን የተቀመጡ አንድ ሁለት ቀን እያወጣች በጣም ነው የደነቀኝ አውጥታ ይሄን እኮ የሰራሽው አንቺ ነሽ ይሄንንም እኮ የጻፍሽው አንቺ ነሽ ጎበዝ እኮ ነሽ አንድ ስትጠጋት በፊት ስክሪፕቶን ወረቀት ስትወደራ ነው ስትጠጋት ይሄንም አንቺ ስለስ ስትጠጋኛለች ከዛ ስክሪፕቱን ወረቀት ስጪኛለች እና ታላመነች አምጥታ ሰጠቻት ቁጭ ብላ መጻፍ ጀመረች እናት በጣም ደስ ብሏት ታቅፋታለች አንድ ሁለት ጊዜ ልቤን የነካኝ ነገር ዞር ብላ ማሚዬ ምን ነው ዛሬ ወደድሽኝ ምን ማለት ነው ምን ነው ዛሬ ወደድሽኝ ምክንያቱም እንግዲህ ሉሩዝ ጆሆን ዘኋላ ጭንቅላቱ እስተቀመጠው እናቴ አትወደኝም ይሄ አድጎች ልጅ ቲኔጅ ስትደርስ ብለ አስባት ምን አይነት ዜጋ ነው ምን አይነት ማንነት ነው ምን ነው ዛሬ ወደድሽኝ የሆነው ነገር ግን ካደረገችው መልካም ተነስታ እንደዚህ አይነቶቹን አፕሮች ለማድረግ ከልጆቻችን ጋር ግንኙነቶቻችንን ለማሳደግ የሚያደርጓቸውን መልካም ነገሮች ይሄን እኮ የምታደርጉ መልካም ነገር በጣም ደስ ብሎኛል እንዲኮ የምታደርጉ ነገር በጣም ጥሩ ነው ለኔም ደስ ለወንድሜ ይጥቀማል ለእህትሽ ይጥቀማል የሚሉን ነገሮች ለመናገር እድል ስናገኝ ፍቅር ማለት ይሄ ነው ፍቅር ማለት ጊዜ ማጥፋት ነው ቅርብ ጊዜ አንድ ሰው የነገረኝ በጣም አብታም ልጆች ምግበልተን ወተን እንዲያርገ ምናምን ይላሉ እኔ ከአባቴ ጋር ዋክ ነው የምበላዋል ከዛ የእሱ ምስክርነት ሰምቼ ከሌላው ሰው ጋር የነገረኝ አባቴ ይዞኝ ይሄዳል ቆሎ እያሰፈረ በአምስት ሳንቲም በጣም አንዳንዴ ደስታ ከረሜላ መንገድ ላይ ይገዛልኛል ግን እያወራን የምንሄደው ነገር አይረመንበራል እያለቀሰ
አንዳንዴ አንድ ቆሎ ለኔ ነበር ሳይፈልግ መስሎኝ ነበር ለካ በቂ ገንዘብ ስለሌለው ትልቅ ቦታ የደረሰ ሰው ነው ይሄን ሰው ማውራ በጣም ትልቅ ቦታ የሚያስታውሰው ግን ከአባቱ ጋር ዋክያ ከአባቱ ጋር ይሄደ ይገዛለት የነበረው ቆሎ የሚያወሩትና የሚጫወቱት ነገር ነው በህይወቴ ላይ ትልቅ ስራ ይሰራ ገንዘብም አይደለም ሁኔታም አይደለም የምናገኛትን ጥቂት ደቂቃ ልጆቻችንን አይት እያየን እንዴት ነህ እንዴት ነሽ ምን ልርዳ ምን ልርዳሽ እስቲ ደስ ያለህን ንገረኝ የከፋህን ንገረኝ የምንላት አምስት ደቂቃ በልጆቻችን ህይወት ውስጥ በእኛም በእነሱም የሚቀየረው ታሪክ እጅግ በጣም ብዙ ነው ብዙ ነገር አልቀባለን የሚጀምረው ግን እግዚአብሔርን ከመውደድ ለቤታችን ፍቅር ከዛ ለሌሎች ካለው ጋር አብሮ የተያዘ ነገር አለውና ይሄንን እውነት ወላጆች እንዲያውቁ ጊዜ ፍቅር ማለት ጊዜ ነው ያ ጊዜ ላይ ደግሞ ክርክር አይደለም ሁሌ ቁጣ አይደለም ሁሌ ምክር አይደለም just look at their eyes እንደምንወዳቸው አይናችን ይናገራል ጀርባቸውን ነክተን ማዳመጥ መስማት ብሎ መስማት ብዙ ጊዜ ለወላጆች ይችላል መምከር አይጠበቅብንም እኔ ህይወቴ የቀለለው ይሄ ገባኝ ጊዜ ነው ብዙ ጊዜ የሚመስለው መምከር አይዲያ ሲያመጡ ቶሎ መንገር እንዲኮን እግዚአብሔር ቃል የሚለው እንዲ እንዳታረክ እንዲ አስተማሩ ልክ አይደሉም ምናምን እንላለን ግን እሱን አይፈልጉም ልጆች ማዳመጥ ትምርቱ ሌላ ጊዜ ይመጣል አሁን ምን ተሰማ እሺ አንተ ምን አልክ ምን ገባ ምን ገባሽ ማዳመጥ ጊዜ እሱ ማለት ፍቅር ነው እነዚህ ነገሮች ገንዘብ አይጠይቁም ብዙ ሰዓት አይጠይቁም ጥቂት ግን በደም ባቴ የስልክ ያወራምናም ሳ ስልካችን እንኳን ሲመጣ በዚህ ታወቃለሁ ሁሉም ቦታ ስልክ ሲመጣ እንኳን ይያወራ ሃሎ ምን ነው ነገር አለ እዛ ጋር ምን አስተላልፎ መልእክት አለ ልጆቻችንን ግን ይሄን ስልክ ላንሳው ወይንስ በኋላ ሲጨርስ ይሄ አክብሮት ነው ይሄን ፍቅርና አክብሮት ነው መልሰው የሚሰጡን ስለዚህ ሐሳባችንን ሰብስበን ልጆቻችንን መውደድ የሚለውን ከጊዜ ጋር አገናኝተን አይተን ጥቂት ከልጆቻችን ጋር ብናጠፋ በእኛም በልጆቻችንም ህይወት የምናየው ነገር ትልቅ ነውና ስለ ፍቅር ነው ማውራው ስለ ሐሳብ ነው ማውራው ግን በእነዚህ ጉዳዮች ላይ ዝጋይነን ሐሳብ ልበል በጣም ጌታ ይባርክሽ እንግዲህ ለኔም ያው እኔም ወላጅ ነኝና የሶስት ልጆች ወላጅ ነኝና ብዙ ትምህርት አግኝቻለሁኝ ብዙ ተመልካቾችም ከዚህ እንደሚማሩ ተስፋ አደርጋለሁ ለወላጆች ላይ መስራት ምንድነው የሚለውን ብዙ አንስተሻልና ብዙ ወላጆችንም ሳይ ይሄ በተለይ እናቶች ከጊልት ጋር ከክስ ራሳቸውን እየወቀሱ ነው የሚኖሩት ያልሽው ሐሳብ የኔ ባለቤትም እንዲሁ ታነሳዋለችና ደግሞ ሌሎች ወላጆችን ሳይ በጣም ትልቅ ነገር ትምህርት ነው ያስተላለፍሽው አሁን ያለው በተለይ ከተሜው የአዲስ አበባ የኢትዮጵያ ማህበረሰብ በጣም ለልጆቹ ሚኖር ነው ይባላል የገቢውን ትልቁን ክፍል ለልጆቹ ነው የሚያወለው ውድ ትምህርት ቤት ነው ምንከፍለው ካቅማችን በላይ ትራንስፖርት ማመቻቸት ግድ ነው የሚያስፈልጋቸውን ለማድረግ መጫወቻ ቦታ መውሰድ የሚያስፈልገውን ነገር መግዛት ትልቅ ኃላፊነት ነው አብዛኛው ገንዘቡን ሰው ለማድረግ በቃ የሚቆረ ልጆቹ የሚኖርበት ዘመን ነው እንደማየውና አሁን እንኳን ጠጉር አስተካካይ ጋር ሄጄ ያወሩ ነበር የትምርት ቤት የዚህ አመት ክፍያ ጭማሪ አንቺም ታሰሚያት ጋር ይመተሽ ትልቅ መነጋገሪያ ነው ግን ሁሉም ዋጋ ከፍሎ እየከፈለን ያለው እኛን ጨምሮና ያና የነበረና ያወሩ ነበርና አሳዘኑኝ ሻወሩ ይሄን ያህል ፐርሰንት ጨመረ ይሄን ከከፈልኩኝ የባጃጅም ከፍለው ደግሞ እንደዚህ ስለምከፍልላት የባጃጁ ሲጨመር ይሄን ያህል ያረጋዋል አመታዊ ወጪውን ስለዚህ እሱን አርገው ይጨምር ግዴለም እየተባባሉ ይወያዩ ነበርና እኔ ኳልችለው ይል ነበር አንደኛው ግን ምን ይደረጋል እየተባባሉ በጭንቀት ያስቡት ነበር 40% 50% ጭማሪ ይያሉ የሚከተለው አመት ይጨምሩ ይሆን አይሆን ይያሉ ያወሩ ነበርና በዚህ መልክ ነው የሚቆረሱት ወላጆች ግን ትልቁ ነገር ግን ተዘንግቷል አሁን እንደምትነግሪን እኔ ለባለቤቴ እል ነበር በስንፍናና አሁን እየተማርኩ ነበር ምክንያቱም በቃ እሷ በጣም ህሊና ወቀሳ ሲሰማት ደ ምን ነካሽኛ አሁን
إني على نور نور من نوراتشو لإني على تمرتيت بزيني على واقع التكفلم تمرتيت درسون دي ملص وترانسبورت ما متشات قديت على نبرم بجرهدنا مياس فلقة شو هي مجزات هي مجزات إني على كتجزالم بتعم تلوط علينا سوية أدرجنا لمن شجرالو للا موكر نبرنا كنو عنا ونجر يا فكرون قطاي يا جيزيون قطاي يا حسابون قطاي ستانشين نبرنا بزول لازم كم كذي ندم التمارو تصفادر قالو بتعم جابيري واركش